أمريكان لياودم يميتشل غوداي سلوكونا مارت إيه ياود مال يفندال أو يفندال متاوك يالات ندامنا يا استي لأين شير كوبي لينك عدرقو اتشيليش سوبيت قبتا زر مزرفين لباتم اتعون وردي يواند عقال نيالي يكاب دالقن ياو يواند بلت نيالش ما سنو او بلو الراش اندازي فونا Under the desert. Seen in the video, suddenly the water gushed so fast in the middle of the desert. Salam salam tena istali wudde hakatu takatatayoch ndemun sanabatachu ndemun koyachuñ ani ga hullu salam naw lul igzaber yetemesegene yihun zarem metichallaw ko adadis negoroch allu qoyita anadergallen ወቅታዊ የሆኑ ናቸው የዛሬ ቪዲዮዎች በተለየ ሁኔታ ወቅታዊ የሆኑ ጉዳዮችን የሚያነሱና ቁም ነገር እንጨብጥባቸዋለን እንማርባቸዋለን በየያሰውቃቸው ወቅቱን የዋጁ ቪዲዮዎችን እየላችሁ የመጣሁት ቆይታ እንድታደርጉ አብራችሁኝ እጋብዛለሁ የቻናሌ ቤተሰብ ያልሆናችሁ ቻናሌን ሰብስክራይብ እንድታደርጉ እየጋበዝኩ ኮሜንት ላይክ እንዳይረሳ ወደ ቪዲዮዎች እናልፋለን መልካም ቆይታ ይሁንልን ጫትቃሚው አገሪን ከሰዓት ከቃቃሚዎቹ ጋር በመቃሚያው ስፍራ ታድማ ምርቃናን መጋራት ከጀመረች ሁለት አመት አልፏታል ጫት ያስጀምራትም እሱም የጫት ነገር የማይሆንለት ሄኖክ ነው ይባላል ይቺ ባቃቃሟ ያዩአትን የምታስደንቀው በዚሁ ባረንጓዴው ጫት ሰበብ አብራዋት የሚቀሙ ሰዎች ግሪን የሚል ስያሜ እየሰጧት ሰው ሳትሆን ውሻናት እኔም በርግጥ ይቺ ውሻ ከናንተ ጋር ጫት ተቀማለች አልኩት እንዴት ያለ ጥያቄ ነው አሁንስ ምን እየጠበቀች መሰለ አለና ከጫቱ የመረጠ ያጎርሳት እርሷም ታኝከው ያዘች ራሱ አልፎ ውሻዋን ማጫሽና ቃሚ ያድርጓት አብረው ሲያጨሱና ሲቀሙ ይላሉ ነው የተባለው እንግዲህ እቺ ውሻ ወደ ሰሜን ሆቴል አከባቢ ትገኛለች ነው የተባለው እንቀጥል በቀጣይ ቪዲዮ የምናየው ደግሞ አዲስ ክስተት ነው ሳውዲ አረቢያ ውስጥ የተከሰተ አንድ ክስተት አለ ይሄ የምትመለከቱት በጣም በያለማችን ትልቁ የሚባል በርሃ ነው ሳውዲ አረቢያ ውስጥ ማለት ነውና አለም ውስጥ እንደዚህ አይነት ድረቅ ቦታ የሚወዳደረው የለም ነው የሚባለው ሰባልካሊ ይባላል በደቡባዊ የሳውዲ አረቢያ ክፍል ነው የሚገኘው እና ምንም አይነት ህይወት ያለው ነገር አይገኝም ነው የሚባለውና ሰውም ያልደረሰበት አካባቢ ነው የሚባለው ይሄ በረሃ ማለት ነው ምክንያቱም በጣም አደገኛ ከመሆኑ አንፃር ሰዎች እዚህ በረሃ አካባቢ አይገኙም ይባላልና እንደምትመለከቱት እንግዲህ እዚህ በረሃ ላይ ውሃ ነው የፈነዳው ከመሬት ውስጥ ወደ ላይ እና ምንም እንግዲህ ውሃም ዝናብም አይቶትም ያቃ አካባቢ በጎርፍ ተጠለቅልቆ አካባቢውን ሁሉ እስከማዳረስ ነው የደረሰውና ይሄም ከመጻፍ ቅዱስ ትንቢት ጋር የተያያዘ የተነገረ ነው ያለው የመጨረሻው ዘመን ምልክት ነው እየተባለ የተነገረ ነው በእስልምናም እንደዚሁ ያለም መጨረሻ ነው ያሉ ያወሩበት ነው የሚገኙ ወደ መካከለኛው ምስራቅ ያሉ የእስልምና እምነት ተከታዮች ከዚህ ጋር ተያይዞ አሜሪካ ውስጥ አንድ ክስተት ተከስቷል የሎስቶን ናሽናል ፓርክ የሚባል አካባቢ ላይ ከፍተኛ የሆነ እሳተ ገሞራ ክምችት ያለበትና በቱሪስቶች የሚጎበኝ ነበር ሰሞኑን እንዳይጎበኝ ተከልክሏል ናሳ መረጃውን አውጥቷል ይህ ቮልካኖ ከፈነዳ ጅግ በጣም ለዓለምም አደገኛ ነው አሜሪካንም ባንድ ሰዓት ውስጥ ሊያጠፋት ይችላልና የመፈንዳቱ ጉዳይም የግድ የማይቀር ነው የተባለ ነው ይፈነዳ በ3 ደቂቃ ውስጥ ነው እንግዲህ አሜሪካን አጥፍቶ እንዱም ደግሞ ዓለምን ወቀን ቅጧን ሊያወጣ ይችላል ተብሎ የሚታሰበው ትንቢቱ እና አሁን ያለው ሁኔታ ምንድነው አብጥሩ በመጻፍ ውስጥ ላይ ይሄ ትንቢት በደም ተቀምጧል ይሄ የምናየው የተፈጠረ የከርሰ ምድር አቶሚክ ቦምብ ሊባል የሚችል ነው ሱፐር ቮልካኖ በሚል ነው የሚታወቀው እንደሚታወቀው ሱፐር ቮልካኖች ዓለም ላይ በጣም በጣም አስጊ ሆነው አሁን አፍጠው የመጡ ናቸው ሱፐር ቮልካኖ በአለማችን ላይ እንግዲህ የእሳተ ገሞራ ሁሉ አውራ ማለት ነው እሳተ ገሞራ ሁሉ አውራ ብሎ ማለት ይቀልቀልለዋል 1000 ኪሎ ሜትር ስኩዌር ኪሎ ሜትር ወደ ጎን ተለጥጦ የተቀመጠ እዚህ እንደምታየው ዋሃለ ውቅያኖሶች ክፍል አለ ምናምን አለ ቦታው ላይ ሰፊ ነው እና ይሄ ቦታ በከፍተኛ የማግማ ጥርቅም አሁን ለሁለተኛ ጊዜ ማለት ሪሰርጀንስ ይባላል ሪኢንሰርጀንስ ማለት ደግሞ ሊፈነዳ ተዘጋጅቷል የተባለበት ደረጃ ማለት ያ ከሆነ አደገኛ ነገር ይዞ ይመጣል እዚህ ጋር እንደምትዩ ሪንስ ሱፐር ኢረፕሽን አሳልፎታል በሪሰርጀንሲ ላይ አሁን ደግሞ ሊፈነዳ በሚችል ደረጃ ላይ ነው ያለው ይሄው እንደምታዩ ተዘጋጅቷል እዚህ ጋር ቀዝቅዞ የተቀመጠበት ይመስልሻል ነገር ግን
ደግሞ ሊመጣ የሚችልበት የሎስቶን ናሽናል ፓርክ ዝግጅት አሁን አልቋል ማለት ኖርማል የሆነ ሰዎችን ሲራመዱበት አይደል ከርሰ ምድሩ ላይ ግን አቶሚክ ቦምብ ተጠምዶ ተቀምጧል ይሄ ጉዳይ በመጻፍኩት ላይ በትንቢት ተቀምጧል አሜሪካንን ሊያወድም የሚችል ጉዳይ ስለሆነ ማለት ይሄ ያወድማል ይፈነዳል አዎ ይፈነዳል አዎ ትራምፕ ሁሉ ሲያወሩበት የነበረ ጉዳይ ነው አደጋ ውስጥ እንዳለችና አሜሪካ ሊያወድም ይችላል እየተባለ በጣም በስጋት እየተወራ ነው ሰሞኑን ያለ ሰላም ሰላም ቤተሰብ እንዴት ናችሁ ዛሬ እቺ እንደምታዩት ልጅ እኔ ቤት ከተቀጠረች 15 ቀን ነው ከደላላ ነው ወሰድኳት አባቴ ሞቷል ብላ ምን ፈልጋለሁ ስትል ደሞዟን ልሰጣት እቃ ስፈትሽ የወሰደችብኝ እቃ አገኘው እስቲ ምን ምንድን ነው ወሰድሽው ሳይድ ልብስና ያንገት ወርቅ ልብስ ማን አምጫለሽ የሆነ ልጅ ምንሽ ነው እያቸው እንግዲህ እንደነዚህ አይነት ልጆች ነው እየገቡ የሰው ህይወት የሚያበላሹት እያት በረምብ ልጅቷን እያት በረምብ ስምሽ ማን ነው ሀዊ ሀዊ ማ ሀጋ የት ሀገር ልጅ ነሽ ወለጋ መታወቂያ አላት እንደምናየው እስቲ ይሄንን ሼር ኮፒ ሊንክ አድርጉ እቺ ልጅ ሰው ቤት ገብታ መዝረፍ የለባትም ሰው አሁን በጣም ተማሯል በቤት ሰራተኛ ጉዳይ እንደዚህ መስረቋል ለልጆች አይጠነቀቁም የተለያዩ አደጋዎችም እያደረሱ እየሰማን ነውና በጣም ተጠያቂነት ሊኖር ይገባል በዚህ የቤት ሰራተኞችን በሚያስቀጥሩ ደላሎች ወይም የሰራተኛና ሰሪ አገናኝ ኤጀንሲዎች ላይ በጣም ጥንቃቄ ያስፈልጋል እንቀጥል ጾታዋን ቀይራ ምን እንደሆነች ዛሬ በጸጸት እያለቀሰች ያለች አንድ ልጅ አለች እንያትስኪ ጾቴ ከመቀየሩ በፊት ቤት ሰምናምን ነገር ያወጣልኝ ስም ኤልሳ ነበር ግን ኦሬዲ ሱ ኢግኖር ሆኖ ዮሴፍ የሚለው ስም ላይ ነው አሁን እየተጠቀምካለሁበት በመተወቂያም በምንም ዮሴፍ ነው የምባለው አንተ ነው ጻንች ነው የታወቀው ማለት ቤትኛው አንቺ ብትለኝ ደስ ይለኛል ማለት ያው እንደፈለክ ግን ያው አንቺ ብትለኝ አሁን በዚህ ሰዓት ጸጣት ላይም ዘላለሁ ኦሬዲ ብቻ እና 27 አመቴ ነው የመጣው የምኖረው በፊት እዚሁ ኢትዮጵያ ነበር ያው ከ3 አመት በፊት ነው 2020 አካባቢ ላይ በፈረንጆች አቆጣጣ ወደ አሜሪካ ሄድኩትና እዛ ቴክሳስ አካባቢ ነው የምኖረው 27 አመቴ ነው እንዳልኩ እና ትንሽ ይከብዳል ማለት ይሄንን ፕሮግራም እንዳልከው ቀደም እንቢታ ብዬ ነበር ግን ያው ወጣቱን ለማስተማር ግዴታ መናገር ስላለብኝና እኔም ደግሞ የሌለ ስለቆጨኝ ምናምን ነገር ነው እዚህ ላይ የወጣሁትኝና አሜሪካ እውነት ለመናገር ማለት ነው አሜሪካ ደስ የምትል ሀገር ናት ስለ ፍላጎትህን አውቃ ከሄድክ የሚሳካልህ ማለት የምትሰራበት ሀገር ነው ያው ለመጥፋትም ከሄድክ ደግሞ እንደኔ አብደጨል ለበቃ የሌለ ለመቀወጥ ምናምን ከሄድክም ደግሞ የምትወናት ማለት ለሁለቱም የምትመች ሀገር ናት አንተ በመረጥክበት መንገድ እንድትጓዝ ታረጋለችና ያው በዛ ሰዓት ደግሞ እኔ ሄድኩትኝ እንደነገርኩ ከልጅነቴ ጀምሮ የሌለ ወንድ ወንድ ነበርኩኝ ማለት ወንድ በጣም ወዳለሁ ስልክ አለ አይደል እንዴት ነው ሴት ሆኖ በጣም ወንድ ሆኖ ሴት አጋጥሞ ካያቅም ጀስት እንደዛ በጣም ወንድ ወንድ ነበርኩኝና ያን ስሜት እንዴት እንደምወደው ልነግርህ አልችልም ከልጅነቴ ጀምሮ በቃ ምን ልበል ወንድ ወንድ ነበርኩና የምለብሰውም እንደ ወንድ ነው አክቲም እንደ ወንድ ነው ሁሉ ነገሬ እንደ ወንድ ነው ያው ፋሚሊ ምናን ነገር ባይዛው ይሄን ነገር ምንም ነው የማይመቻቸው ማለት ቤት ውስጥ ስንተናን ሁለት ወንድም አለኝ ግን ያው አንዱ እዛ አሜሪካ ሀገር ከሄድኩ በኋላ ህይወቱ አልፏል ማዘርና እኔ ብቻ ነን ሴት ማለት ለዛም ይመስለኛል በቃ የሌለ ወንድ ላይ ፎከስ ማረገው ማለት ወንድ ወንድነት ምናን ነገር የሚመቸኝና እንደነገርኩ ቀደም አሜሪካ ሄድኩኝ በኋላ ጾታዬን አስቀይሬያለሁ ማለት አሁን ኦሬዲ የወንድ አካል ነኝ ያለኝ ይከብዳል ግን ያው የወንድ ብልት ያለሽ ማለት ነው አዎ በለው ማለት ሰርጀሪ ምናምን ነገር ተደርጎ ነው እንደዛ 5 አመት አካባቢ ይፈጃል አሜሪካ ከሄደች በኋላ ነው እንግዲህ ሁሉ ነገር የተፈጠረው ግን አስተዳደግም በጣም ጥንቃቄ እንደሚያስፈልገው ያስረዳል ንግግሯ እንግዲህ ወንዳ ወንድ እንደነበረች ነው ቤት ውስጥ የምትናገረው ከልጅነቷ ጀምሮ ስለዚህ እንደ ወንድ ነው ያዩት ያደገች ያ ተጽኖ በአሜሪካ ባህል ባለው ፍሪደም ሲታጀብ እንግዲህ ወዳል ሆነ ነገር ውስጥ ነው የከተታት
ዛሬ እንግዲህ በጣም በጸጸት እያለቀሰች ነው ለከኔ ተማሩ እያለች ነው እቺ ልጅ። በቀጣይ ቪዲዮ ሶስዳችሁ ደግሞ ኢቲቪ ያስተላለፈው አንድ አስደንጋጭ ፊልም ነው ቪዲዮ ነው ፕሮሞሽን ነው ወይ ማስተዋቂያ ነው አላቅም። እንግዲህ የልጆች ዓለም የሚለው ቻናሉ ላይ ነው ይሄንን ቪዲዮ ያስተላለፈው። እንደምታዩት የግብረ ሰዶማውያን ባንዲራ ነው እንግዲህ አርማቸው ነው። እንግዲህ ለልጆች ነው ይሄ ፕሮግራም እየተላለፈ የነበረው። እንግዲህ የራሳችን የሆነ ነገር መፍጠር አይቻልም ወይ? ለምን እንደው ዝም ብሎ የተገኘው ሁሉ ያመጡ ማስተላለፍ የተፈለገው የሚለው ለምን ይሄ ተደረገ? ምክንያቱም ሚዲያው አንድ ጋ የሆነ ፕሮግራም ተዘጋጅቶ ሲቀርብ ግምገማ ተደርጎበት ይመስለኛል ወደ ህዝብ የሚቀርበውና እንዴት ሊያልፍ ቻለና ይሄ እንዴት ሊፈቀድ ቻለ? ከዛም በኋላ ምንም የተባለ ነገር የለም። ይሄን ፕሮግራም ከተላለፈ በኋላ ምናልባት በስተት ወይ ደግሞ ካለማወቅም ከሆነ እንደዛ ደረጃ ላይ ላይሆን ይችላል። ግን ከሆነም እንኳን ማስተባበያ መሰጠት አለበት ወይ ደግሞ ይቅርታ መጠየቅ አለበት። ግን ምንም የተባለ ነገር የለምና ሆም ብሎ ነው ወይ እየደገፈስ ነው ወይ የሚለው በጣም የሚገርም ነው። ምክንያቱም ዝምታን በራሱ እንደ መደገፍ ይቆጠራልና። ከዚህ ጋር ተያይዞ ደግሞ በጣም ብዙ ነገሮች እየተሰሩ ነው ያሉት ሰሞኑን። የጸረ ግብረ ሰዶም እንቅስቃሴዎች በጣም ተጧጥፈዋል በሶሻል ሚዲያው። በአካልም እነሱን እያፈላለጉ ቦታዎችም እየተፈለጉ እነሱ የሚገኙባቸው ቦታዎች እርምጃ እየተወሰደ ነው በህብረተሰቡ ማለት ነው። አንድ ቤት ደግሞ የእነሱ መሰባሰቢያ ተገኝቷል። እህቴ በዚህ ተገኝታ የሰጠችኝ መረጃ እጅግ በጣም የሚያሳዝን ነው። እንግዲህ ልጁ እንደምትመለከቱት ምን እያደረገ እንደሆነ ተመልክቱትኝ፣ በቀስቱ ላይ እንደሚያመለክተው ማለት ነው። እዚህ ቦታ ላይ የመጀመሪያ ነገር ስትመጡ የምትጠየቁት ነገር ወንድ ነው ማውጣት የምትፈልጉት፣ ሴት ነው ማውጣት የምትፈልጉት፣ ወይንስ ደግሞ አንድ ሴትን ለአምስት ለስድስት ነው ተብለው ነው የሚጠየቁት። በዚህ ልክ ነው እንግዲህ ግብረ ሰዶምን ኢትዮጵያ ውስጥ እያስፋፉ መሰረት እየተከሉ ያሉት። የት ነው የሚለውን ደግሞ እስኪ አውጥተውታል። ቦታውም የት እንዳለ እንግዲህ ፈልገው አግኝተውታል። ሳይ አደባባይን ወረድ ስትሉ የገብረ መንፈስ ቅዱስ የታችኛውን አስፋልት ይዛችሁ ስትመጡ ቀጥታ የምታገኙትኝ አበባስ ቪላ ጌስት ሃውስ የሚላል። ይህ ጌስት ሃውስ ውስጥ እንግዲህ ቀና ብለን በምናይበት ጊዜ ግቢው በጣም ጸጥ ያለ ነው፣ ጭር ያለ ነው። ነገር ግን የቀስት ምልክት እንደምትመለከቱት እዚህ የቀስት ምልክት ይታያል። ቀና ብለን ግቢውን ለማየት በመከረንበት ሰዓትም ምንም አይነት ሰው የለም። እዚህ ውስጥ ነው እንግዲህ ከምሽቱ ከአንድ ሰዓት እንግዲህ እንዳያችሁት ፈረንሳይ አካባቢ ነው አለ የተባለው ይሄ ይሄንን እርኩሰታቸውን የሚያካሂዱበት ቤት ምሽት ላይ ነው የሚሰባሰቡ ማለት ነው። እና በጣም ስንት ነገሮችን ለህብረተሰብ ጠንቅ ናቸው በሚል መንግስት ስንት ነገር እየሰራ እንደዛ አይነት ነገሮች ላይ ግን የለም። ስለዚህ የሚያጠያይቅ ነው፣ ነገ ተወቃሽነትን ያመጣል። ሀገር ሀገር ብንል ጌታ ጌታ እያልን ሺህ ጊዜ ብንጠራ አቤት ታይለንም የፈጠረን አምላክ እስካልቆምን ድረስ ከተፈጠርንበት ከሰውነት ጋር ነገሩነት በሰውነት እርካብ ከማማው ይወጣ መች ይመዛል ሰይፉን ጠብደጁ ሲመጣ እንታረቅ ብሎ ጠጋ ይላል እንጂ በማርያም ጣቱ ሊገል አይፎክርም። ሺህ ገዳይ አይደለም ሺህ ወዳጅ መሆን ነው የሰው ጀግንነቱ። ሰውነት ደስ በሚል ሞራል ነው የሰውነትን ክብር የገለጸውና እንቀጥል። በቀጣይ ቪዲዮ ደግሞ የምናየው ይሄ የመደፈር ጉዳይ፣ የሴቶች መደፈር ጉዳይ በጣም አነጋጋሪ ሆኗል። አርቲስቶቻችን በእንባ የተራጩበት ክስተት ተፈጥሯል። አዲስ ዓለም ጌታነህ ከእንባዋ ጋር እየታገለች ሀሳቧን ለመግለጽ ቃላት ሲያጥራት አግኝተናታል። እጅግ በጣም ያሳዝናል። በዚህ ኑሮ ላይ እንዲህ አይነት ነገር መከሰቱ ልብ ይሰብራል ስትልም ስለ ጉዳዩ ትገልጻለች። ጭራሽ እንደዚህ ሆኖ የ
የት ነው ያለ ነው? እኔ ኢትዮጵያ ላይ እንደምንኖር ራሱ እየተጠራጠርኩ ነው። እንዴት ነው መኖር ምን ይችላል እንዴ? ማለት ይችላል በ10 አመቷ ተደፈረች። እሺ 2 አመት ሙሉ የፍርድ ኬዙ ተጓተተ ነው። በ12 አመቷ ተፈረደላት። 14 አመት እሺ ሳይ እንዴና ሰው በአራት ወሩ በአምስት ወሩ የሚፈታ ከሆነ ምንድነው ይችላል ጋራንቲ? ሴትዮዋ ለመኖር ራሱ አሁን ጋራንቲ የለኝም ያለች ነው። በገንዘብ ሰው እየገዛ ነው ያስፈራራት ያለው። ኢቭን ፍርድ ቤት እንኳን ስትሄድና እንዴት ነው የተጠቁትስ ሌሎቹ ህፃናት እየወጡ የሚናገሩት? ለማን ነው አቤት የሚባለው? ፍርድ ቤትም ስትሄጂ እንደዚህ የምትንቋሸሽ ከሆነ በየቀበሌው ስትሄጂ እንደዚህ የሚያንቋሸሽሽ ከሆነ የት ነው የምንሄደው? አገራችን አይደል? የት እንሂድ? የት ይሂዱ? እሺ ለምንድን ነው እንጃ ብቻ አላቅም። የሚጥል በሽታ አላት ብላለች እና በሽታዋ ራሱ ከባድ በሽታ ነው ማለት ትሪትመንት የሚፈልግ በሽታ ነው እና በዚህ ላይ ደግሞ ሌላ ጦስ እንደገና ጎመን እየሸጠች የምታስተዳድር እናት ይሄ ሁሉ ችግር ከዛ ሰፈር ውስጥ በማህበረሰቡ መገለል መጠላት ዛቻና ማስፈራራት መድረስ ማለት ምንድን ነው? እኔ ጥንካሬዋን ነው የማደንቀው። ቃልጅቷን እኮ ገሏት አልገጥቀው እንጂ እናታሳዝናል። ሰፈር ውስጥ ነው የ10 አመት ልጅ ደፍሮ እሱ 4 ወር ቆይቶ ነው የወጣው። ያም አልፎ እንግዲህ ጫና እያደረገባት ነው። በአካባቢው ሁሉ እንዳትኖር እያስፈራራ እየዛተባት ነው ያለውና ህጉ ይሻሻል ይሻሻል ይባላል። እስካሁን ምንም የተሰጠ መልስ የለም። ማህበራዊ ቆሶችን የሚያከብዱ ድርጊቶችን በጣም በህግ ማዕቀፍ ቅጣቱ ከበድ ካላለ እየከበደ ነው አሁንም ያለው ሴቶች ላይ የሚደርሰው ጥቃት። የቻናል ቤተሰቦች የዛሬው ቆይታችን ይህንን ይመስል ነበረ። ቪዲዮች እንዴት አያችኋቸው? ኮሜንት ላይ ጻፉልኝ። የቻናል ቤተሰብ ያልሆናችሁ ሰብስክራይብ እያደረጋችሁ ቤተሰብ እንድትሆኑ ጋብዛለሁ። ቪዲዮችንም ሼር ኮሜንት እያደረጋችሁ ለሌሎች እንዲደርሱ አድርጉ። ለነበረን ቆይታ እጅግ አመሰግናለሁ። ሰላም ሁኑ።